ሰላም እንዴት ናችሁ? ወደ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ ደግሞ በዚህ ቪዲዮ ልዩ አገላለጾችን በእንግሊዘኛ እናያለን። ስክሪኑ ላይ እንደምትመለከቱት እንዲሁም ደግሞ በጣም አስፈላጊ የሆኑ አገላለጾችን በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ተከታተሉኝ። ልዩ አገላለጾች ስፔሻል ኤክስፕሬሽንስ in English. From the bottom of one's heart ከአንጀት ወይም ከልብ ለማለት from the bottom of one's heart ለምሳሌ I love you from the bottom of my heart ካልኩ ከልቤ ወይም ከአንጀቴ ነው የሚወደው ለማለት ነው። from the bottom of one's heart ማለት ከአንጀት ወይም ከልብ ማለት ነው። flowering feeling ጥሩ ስሜት flowering feeling ለምሳሌ the lovers are in flowering feeling ካልኩ ፍቅረኛሞች በጥሩ ስሜት ላይ ናቸው ለማለት ነው። flowering feeling ጥሩ ስሜት flowering feeling ladies man የሴት ጓደኛ የሚያበዛ ወይም ሴት አውል his ladies man ካልኩ የሴት ጓደኛ ያበዛል ወይም ሴት አውል ነው ያልኩ ነው። ladies man ማለት የሴት ጓደኛ የሚያበዛ his ladies man ማለት የሴት ጓደኛ ያበዛል ለማለት ነው። good looking ደስ የሚል ወይም ቆንጆ አይነግቡ good looking ይባላል በእንግሊዘኛ። he is a good looking girl ካልኩ እሷ ደስ የምትል ልጅ ናት ወይም ሴት ናት ቆንጆ ሴት ናት ለማለት good looking መጠቀም እንችላለን። flowering relationship መልካም የሆነ ግንኙነት ወይም ጥሩ ቀረቤታ flowering relationship ለምሳሌ ኢትዮጵያን and China are in a flowering relationship ካልኩ ኢትዮጵያና ቻይና መልካም በሆነ ግንኙነት ውስጥ ናቸው ወይም መልካም የሆነ ቀረቤታ አላቸው። black sheep በጥባጭ ሰው ለምሳሌ there is a black sheep in every society ካልኩ በሁሉም ማህበረሰብ ውስጥ በጥባጭ ሰው አለ ለማለት ነው። black sheep ማለት በጥባጭ ሰው ማለት ነው። good day to you መልካም ቀን ይሁን ለማለት please keep good hours ካልኩ እባክህን በጊዜ ወደ ቤት ግባ ወይም አታምሽ ለማለት ነው። please keep good hours ማለት በጊዜ ቤት ግባ አታምሽ ለማለት ነው። feel incredible እጅግ በጣም መደሰት feel incredible እጅግ በጣም መደሰት ለምሳሌ he cared for her and she felt incredible happy በጣም ስለምትጠነቀቅላት በጣም ደስተኛ ናት ወይም በጣም ተደስታለች ለማለት። fancy መፈለግ ማለት ነው። do you fancy her ካልኩ እሷን ትፈልጋለህ። do you fancy a cup of coffee ደግሞ ቡና ትፈልጋለህ ለማለት ነው። fancy ማለት መፈለግ ነው በአማርኛ fancy ማለት መፈለግ ነው። at the 11th hour ባለቀ ሰዓት ወይም በስተመጨረሻ ለማለት at the 11th hour እንጠቀማለን። he reached at the 11th hour ባለቀ ሰዓት ነው የደረሰው ወይም በስተመጨረሻ ደርሷል ለማለት እንደዚህ በመጠቀም መግለጽ እንችላለን። green eye ቀናተኛ ወይም ምቀኛ green eye ቀናተኛ ወይም ምቀኛ። feel comfort or feel at home ይመች ለማለት feel comfort ወይም feel at homeን መጠቀም እንችላለን። sit properly and feel comfort ካልኩ ተቀመጥና ይመች ለማለት ፈልጌ ነው። feel comfort a snake in the grass የጭቃ ውስጥ እሾህ ወይም ድብቅ ጠላት a snake in the grass ይባላል። he is a snake in the grass ካልኩ እሱ የጭቃ ውስጥ እሾህ ነው ወይም ድብቅ ጠላት ነው ለማለት ነው። a snake in the grass የጭቃ ውስጥ እሾህ
a bed of roses አልጋ በአልጋ የተስማማ የሚመች ለማለት a bed of rosesን መጠቀም እንችላለን። life is not a bed of roses ካልኩ ህይወት አልጋ በአልጋ አይደለም ለማለት ነው። ክቡራን ቤተሰቦች ይህንን ቪዲዮ ከወደዱት ላይክ ያድርጉ። ይህ እንግሊዝኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። ለእንግሊዝኛ ጀማሪ ከሆናችሁ በጣም የሚጠቅም ቪዲዮዎችን በዚህ ቻናል ታገኛላችሁ። ሳብስክራይብ በማድረግ ቻናላችንን ይቀላቀሉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ